ማሂ ለሰዓታት ተለያይተን ነው ከተመልካቾቻችን ጋር ለየብቻ ቆይታ ያደረግነው። ለሱ ደግሞ የሚያግዙን ባለሙያዎች ነበሩ። ህይወት ከኔ ውጪ ጥሩ ነው? በጣም ቆንጆ ነው ይባል። አብሮኝ የነበሩት ሰዎች ተሳሳችሁ ነው አይደል? ለዛ አይደል? በጣም መልካም ነበር ቆይታው። ምክንያቱም ቦታውን በደንብ ስለሚያውቁት አብሮ ደግሞ እዚህ ስለቆዩ ሲሰሩትም ስለነበረ እነሱ ያለው ነገር በጥቂቱ በዚህ መልኩ አካፍለውናል። ደግሞ እኔና አንቺ ተገናኝተን ከዚያ በኋላ ያለውን ቆይታ ልናደርግ ነው። እውነት ነው። እንግዲህ የተቋማት እድሳት የጣራና የግርግዳ የመቀመጫ መቀየር ብቻ አይደለም፣ አብሮ ሀሳብ አለው አይደለም፣ ራዕይ አለው። ደግሞ ተያይዞት የሚመጣ በርካታ ነገር ማንሳት ይቻላል። ከዛ በተለየ ደግሞ አንዱ ተቋም ወይም ደግሞ አንዱ የከተማ መለያም ሊሆን የሚችለው መስሪያ ቤት የራሱን ነገር ሲያደርግ ቀጥሎ ላለው አለ አይደለም፣ በግለሰብ ደረጃም ብታየው እንደ መነሳሳት አይነት ነገር ሊሆን ይችላል። ለማንኛውም እጅግ ውብ የሆነ እጅግ በአማረ ለአይን ደስ በሚል ህንፃ ውስጥ ሆነን እሁዳችንን አብረን እያሳለፍን ስላለን በጣም ደስ ይለናል። እሺ፣ ቀሪ እዚህ ጋር ደግሞ የሚኖሩ ጉዳዮች ጥቂት አረፍ ብለን የምንጨዋወታቸው መልካም ስለሆነ አሁን ያለንበት ቦታ ደግሞ በተለየ መልኩ ከዚህ በፊት መጥተው የሚያውቁ ሰዎች ካሉ ሊያስታውሱት ይችላሉ። የአዲስ አበባ ባህልና ቲያትር አዳራሽ መግቢያ አካባቢ ነው ይሄኛው። ብዙ ሰዎች ቲያትር ለመመልከት ሲመጡ እዚህ ቦታ ላይ አረፍ ብለው ሻይ ቡና ብለው ትኬታቸውን ደግሞ ቆረጥ አድርገው ለቀጣዩ መሰናዶ መንገድ ስንቅ የሚይዙበት ነው። አዎ ይመስለኛል። ከዚህ ቀደም ይህንን ቤት እንግዲህ ቲያትር ለማየትም ሌሎች የኪነ ጥበብ ዝግጅቶችንም ለመካፈል ይመጡ የነበሩ ሰዎች አሁን ሲያዩት በፊት እውነት መጠን እንደው ቲያትር ያየንበት ሻይ የጠጣንበት ቡና የጠጣንበት ቦታ ነው ሊሉ እንደሚችሉ አስባለሁኝ። ለውጡ በጣም አስገራሚ ስለሆነ እንደው መሰረታዊ ነገሮቹ ከውጭ ያሉት ነገሮች ሲነግሩንም ልትጠበቁ ናቸው። ውስጥ ያለው ግን አስገራሚ ለውጥ የታየበት ስለሆነ ይሄንን የሚያውቁት ሰዎች በራሱ ደግሞ አዲስ የተሰራ ያህል ሊያስገርማቸው ይችላል። ብዙ ነገሮችን ስለሚመለከቱ ብዙ አዳዲስ ነገሮችን እዚህ መታዘብ ስለሚችሉ በተለየ መልኩ እንግዲህ ስሜት ትሰጣቸዋል ብለን እናስባለን። ለእሱ ደግሞ መሰናዶ ላይ ያለ ቦታም ስለሆነ ይሄኛው በቀጣይነት የተለያዩ ቲያትሮች ይመደረኩበታል፣ ፊልሞች ደግሞ እንዲሁ ይታዩበታል። ለሱ እየተዘጋጀ ይገኛል። እዚህ ቦታ ላይ እንገኛለን። አዎ መቼም ጊዜ ጥሩ ነገር አይደለም። አዎ ቴክኖሎጂ አለ፣ ሰዎች የደረሱበት የእውቀት ደረጃ አለ፣ ስልጣኔው መሰል መሰል ነገሮች አብረው ይተጋገዙና ቲያትር ቤቱን መድረኩን መቼም የሰዎች ክህሎትና ሌላው ሌላ ነገር እንዳለ ሆኖ ግን ቤቱ መቀመጫው፣ የድምጽ፣ የመብራት እንደዚህ እንደዚህ ያሉት ነገሮችም አብረው ዓለም በደረሰበት እና ሁኔታዎች ባሉበት ሁኔታ የበለጠ ውብ ሆነው እንደተሰሩ በእርግጠኝነት ማንሳት ይቻላል። አዎ እስካሁን ባለው የተለያዩ ክፍልፋዮቹን ወይም ብሎክስ የሚባሉትን ለማየት እድል ነበረ። ይሄኛው እንግዲህ አንደኛው መግቢያ ተደርጎ ሊነሳ ይችላል፣ ወይም አንደኛው ብሎክ ተደርጎ ሊነሳ ይችላል። ቀጥታ ከዋናው መንገድ ላይ ወደ ቲያትር ቤቱ ሊያመራ የሚችል መንገድም ስላለ ብዙ ተመልካቾች በዚህ መልኩ ገብተው ቲያትር ለመታደም እድል የሚያገኙበት ነው። በነገሮች ላይ እየዞርን ስንመለከት የሚያስገርሙት ነገሮች እንግዲህ እቃዎቹ ምናምንም እዚህ የገቡት ነገሮች ከውጭም ቢመጡ ግን ብዙዎቹ ባለሙያዎች የእኛ ሀገር ባለሙያዎች ናቸው። ይሄም በራሱ በጣም የሚገርም ነገር ልምድ የሚገኝበት ነው። ይሄ ስራ እዚህ ጋር የሚያበቃ ስላልሆነ ቀጣይ ደግሞ መሰል በጣም ትልልቅ ፕሮጀክቶች የሚሰሩበት ስለሆነ ይሄ እንደ ስንቅ የሚያዝበት ይመስለኛል። አዎ ፋና ቀለማት ዛሬ ከስቱዲዮ ይዘናችሁ ወጣልን። ስለዚህ ያሉትን ነገሮች እንድናይ እድል ይሰጠናል ብሎ ለማለት አብሮም ደግሞ ከመልካም ስራና ከመልካም ነገር ጋር ለመተባበር ነው። ለማንኛውም እንቀጥላለን። ከኛ ጋር ስላላችሁ በጣም እናመሰግናችኋለን። እንግዲህ ሰዓታትን ከዚህም በኋላ አብረን እንዘልቃለን። አዎ ቀጣዩ ጉዟችን ደግሞ ራሱ ቲያትር ቤቱ ውስጥ ነው። ቲያትር ቤቱ ምን አይነት ለውጦች አሉት፣ እንደው እንዴት ነው የታደሰው፣ ምን ምን ነገሮችን አካቷል፣ በተለይ አዳዲስ የሚባሉት ነገሮች ምንድን ናቸው የሚለውን ነገር እንግዳም ይዘን እንጨዋወታለን። አውሮፓ እንደው ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እናም ፈርቼ እንዳልባክን ሲርቀኝ ኃይልሽ ወጋገን አንቺ ካጠገቤ አትራቂ በርታ በይኝ መብርሃን ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያን። አሁን ብቻዬን ነኝ ፈራሁ እሸሸግበት ጥግ አጣሁ
ምጸናበት ልባጣው። ድንቅ ነው ድንቅ ነው። ግን እሺ እውነት ነው አቡነ ጴጥሮስ ዙሪያቸው ጠላቶቻቸው ነበሩ። በጣም የሚያስፈራ ጊዜ ላይ ነበሩ፣ የሚያሳዝን ጊዜ ላይ ነበሩ። ግን ጽኑ ናቸው። ጽናታቸው ደግሞ ከመንፈሳቸው ነው የሚመጣው እና የለም ትንሽ ፍርሃት ነገር እና ደከም ያለ ነገር ያለ ይመስላል። አቡነ ጴጥሮስን የተረዳውበት መንገድ ይሆናል። እንዴት ነው የተረዳው? አንድ ተዋናይ እንግዲህ ገጸ ባህሪውን ሲረዳ ይመስለኛል ያንን ለማውጣት መድረክ ላይ የሚቆመው። አቡነ ጴጥሮስን ስረዳቸው እንግዲህ በጠላት የተከበቡ ሰው ናቸው፣ የፈጣሪ ሰው ናቸው። በተቻለ መጠን ተማጽኖ ቢጤ። አዎ ለፈጣሪ ተማጽኖ፣ ለዙሪያ ላለው ጠላት ግን ምንም አታመጣም። ጽኑ ነን፣ እንደ ግለሰብ ጽኑ ነን፣ እንደ ህዝብ ጽኑ ነን፣ ደግሞ ፈጣሪ ያለን ከላይ የሚላሉ። ለማንኛውም ትንሽ ገፋ ያለ መንፈስ ጨመር ማለት አለበት። ጨመር ያለ ነገር እንደዛ የሚያስፈልገው ይመስላል። ለማንኛውም ግን በጠቅላላው ስናየው ጥሩ ነው። መዘነጥ ትፈልጋል? ተፈትቻለሁ አግድም። ስለዚህ ይምጣል። አረ አብረን ቲያትር አሳየህን መድረክ ላይ ግን እንደው ትንሽ ስራ ይጠይቃል። እንደው ትንሽ ጨከን ብለህ መለማመድ ያለብህ ይመስለኛል። በእርግጥ አንድ ቲያትር መድረክ ላይ ተሰርቶ እስኪቀርብ በትንሹ እስከ 3 ወራት ይወስዳል። ይሄም ባለሙያዎቹ በደንብ ጊዜ ወስደው የሚሰሩበት ጉዳይ ነው። እንደው እንደኔ በአንድ ቀን ተነስቶ መድረክ ላይ ቆሞ ይሄንን ማነብነቡ አይደለም ስሜት የሚሰጠው ይመስለኛልና ተመልካቾች ይህን በደንብ ይረዱታል ብዬ አስባለሁ። ምኞት አለህ ግን በዚህ ትልልቅ የቲያትር መድረኮች ላይ መታየት? አይ ቲያትር ስማር እንግዲህ መሰል ስራዎችን እሰራለሁ ብዬ ነው የተማርኩት። እንደው እንደ ባከንኩ መቀራለሁ ያንቺ መጫወቻ። ስለዚህ በደንብ ወደፊትም ጊዜ ወስደን ምንገፋበት ይመስለኝ። መንፈሱ ግን ይዞሃል? አዎ መንፈሱ በጣም አይደለ? ቀና በል እስኪ ትንሽ ትንሽ ወደዛ መለስ። በባህሪው ቃለ ተውኔቱ ይመስለኛል አይደለ? ትንሽ የሚጫጫን ነገር አለው አይደለ? የሚጫጫን ነገር አለው፣ ትህትና አለው፣ ልመና አለው፣ የሆነ በቃ ቶሎ ድረስልኝ አይነት ነገር አለው። ደስ ይላል። ማንኛውም እናመሰግናችኋለን። ፋና ቀለማት ዛሬ እንግዲህ ከውቡና አዲሱ ህንጻ ላይ ሆነን ከእናንተ ጋር እያሳለፍን ነው። ከስቱዲዮ ወጣ ብለናል። እዚህ ቲያትር ቤት እንግዲህ የተለያዩ ቲያትሮችን የኪነ ጥበብ ስራዎችን ከዘመን በፊት ከአመታት በፊት ያያችሁ ሰዎች እንደዚህ ውብ ሆኖ ታድሶ አምሮበት በመብራት በድምጽ በብዙ ነገር አድጎ ዝግጁ ሆኖ እናንተን እየጠበቀ ነው። ቀን ሲደርስ እንግዲህ መታችሁ ትታደማላችሁ። ልክ ነው። ለውጡ ከዚህ መድረክ ነው የሚጀምረው። ይሄ መድረክ እንግዲህ ጠብ ያለ ነበረ፣ የሚያስታውሱት ይመስለኛል። አሁን ግን በትንሹ እስከ 3 ሜትር የሚደርስ ርዝማኔ ተጨምሮበታል። ስለዚህ በተቻለ መጠን በደንብ ተንቀሳቅሶ ለመስራት እድል የሚሰጥ ነው። ደግሞም ንጣፉን ከተመለከት ነው ውዝዋዜና መሰል ነገሮች ስለሚቀርቡበት በቀላሉ አሁን እንዳያንሸራትታቸው ምቾት ተሰምቷቸው አቅርቦቱ እንዲሳለጥ የሚያደርግ አይነት ለውጦች አሉት። በተመሳሳይ እንዳልሹ እዚህ ውስጥ የሚገኙትን ነገሮች ካነሳ ናቸው በተለየ መልኩ መብራቱን ማንሳት እንችላለን። በደንብ ከቲያትር ቤትነት ጋር እንዲግባባ ተደርጎ እንደተሰራም ሲነሳ ነበረ። የድምፁን ካነሳን በተቻለ መጠን ቲያትር ቤቶች ደግሞ ፊልምም ጭምር ስለሚታይበት ይሄኛው ቤት በደንብ ድምፁ የውጭ ነገሮች እንዳያስገባ ወይም ሳውንድ ፕሩፍ ሆኖ እንዲሰራ ጥረት ተደርጓል። ሌሎች መሰል ነገሮችን ማንሳት ይችላል እና ወንበሮቹ ምናምን። አዎ ሌላው ቆንጆ ነገር ያው በርካታ ሰው የሚይዝ እንደመሆኑ መጠን ራሱ በሰው ቁጥር አየር ማቀዝቀዝ እና ደግሞ አለ አይደለም ጭንቀት እንዳይፈጥር እንዲያደርግ ታስቦ የተሰራ ነው። ደግሞ ሲኒማ ቤትም ሆኖ ያገለግላል። ስለዚህ ፊልሞችን ለማየት እና ፊልሞችን ለማሳየትም እንደዚሁ ጥሩ የሚባል ስራ ተሰርቶበታል። ስለዚህ እንደዚህ ቀደሙ ሁሉ ቲያትር ብቻ ሳይሆን ፊልምም ለማሳየት ማዘጋጃ ቤት እናንተን ይጠብቃል ለማለት ነው። ልክ ነው። ደግሞም ቀደም ብሎ ትኬቶቻቸውን ቆርጠው አረፍ የሚሉበትን ነገር አሳይተናቸው ነበረ። እዚህ ከገቡ ደግሞ በኋላም የተሻለ ምቾት እንደሚጠብቃቸው ይሄ አዳራሽ በደንብ ማሳያ ተደርጎ ሊጠቀስ ይችላል። ደግሞ ህንጻዎች ሲሰሩ ታሪካቸውን እንዲጠብቁ ይደረጋል አይደለ? መሰል ነገሮች በደንብ እዚህም ተሰርቶ ተመልክተናል። ለምሳሌ የነበረው መልክ እነዚህ የምንመለከታቸው ፍሬሞች አዎ እንዳለ እንዲቀመጡ የነበረውን ነገር በደንብ ማስታወስ እንድንችል የሚያደርጉ ነገሮች አሏቸው። ለውጥ ሲባል እንደው ከነጭራሹ የነበረውን ነገር ማጥፋት እንዳልሆነም እዚህ ውስጥ ሀሳብ ይደረጋል። አዎ ለከተሞች በጣም ውበት ናቸው ብዬ ከማስባቸው ነገሮች መካከል አንዱ እና በጣም ያስፈልጋሉም ከሚባሉት ነገሮች መካከል ቤተ መጻሕፍትን ማንሳት ይቻላል። ሲኒማ ቤቶች፣ ቲያትር ቤቶች
በደንብ አለ አይደለም አብሮ ትውልድንም እግረ መንገድ እንደሚያስፈልገው ቅርጽ ለማስያዝ በጣም ወሳኝ ነገሮች ናቸው ማለት ይቻላል። ከዚህ ቀደም አብሮ ተመርቋል፣ በጣም ደስ ይላል። አሁን ደግሞ እንግዲህ ዘመን የገፉ እድሜ ተጫጫ ናቸው። ቲያትር ቤቶቻችንም እንደዚሁ እየታደሱ እያማረባቸው ናቸው ያሉ። ስለዚህ እግረ መንገድ አብሮ ያማረ የታደሰን ስራ ለማየት እንታደላለን ብለን ተስፋ እናደርጋለን። እዚህም ያገኘነው እሱ ይመስለኛል። እንግዲህ ዝም ብሎ ቢሮ ብቻ አይደለም፣ ለስራ ቦታ ብቻ አይደለም። ያልሹ ላይብረሪ አለ፣ የህጻናት ሙያውንም ስንመለከት ነበረ። ከዛ ባሻገር እንደዚህ መሰል ሲኒማና ቲያትር ቤቶችንም የሚያግዝ ነገር ይሄ መድረክ በጣም ብዙ ቲያትሮች ሲቀርቡበት የነበረ ነው፣ ብዙ ክንውኖች የነበሩበት ነው። ስለዚህ ታሪክ ያለውም ነው። ተመልካቾች እንግዲህ እዚህ መጥቶ የሚያውቁ ከሆነ በደንብ ይረዱታል ብለን እናስባለን። እኔም ቲያትር አይቼበት አውቃለሁ። ስለዚህ የነበረውን ክብር እንዳስጠበቀ ደስ የሚሉ ቲያትሮች፣ ደስ የሚሉ ፊልሞች በቀጣይ ደግሞ ፒያሳ ብዙዎች የሚመጡበት ቦታም ስለሆነ ማዕከላዊ ቦታም ስለሆነ ብዙዎች ይታደሙበታል። ይህን ታሪክ ይህን ለውጥ ይታደሙታል ብለን እናስባለን። የፊልምን ነገር ካነሳን እግረ መንገድ እንደዚህ እንደ ዛሬው ነገር ሳይመች ሁኔታዎች እንደው በአንጻራዊነት ሳይቀሉ ተመልካቹን በዛ ልክ ንቃቱን የአሁኑን ያክል ሳይሆን በፊት በጣም ደፋር ሰዎች ነበሩ። ገንዘባቸውን፣ ጊዜያቸውን፣ እውቀታቸውን በደረሱበት ልክ ላመኑበት ለሚወዱት ነገር ለመስጠት የማይሰስቱ ሰዎች ነበሩ። ከእነዚህ ሰዎች መካከል ዛሬ አንዷ ከኛ ጋር ልትቆይ ተዘጋጅታለች። አዎ፣ እቺ ሴት በለምለም ዮሐንስ የምትዘጋጅ ነች። ስለዚህ ቅድስት ባየልኝን ይዘን ደግሞ ቀጣዩን የፋና ቀለማት ቆይታ ልናደርግ ነው። እኛ ግን ዳግም እዚሁ እንገናኛለን። አብራችሁን ስለምትቆዩ በጣም ከልብ እናመሰግናለን። ዝግጅቱ ፋና ቀለማት ነው። ለሱ ደግሞ ከመላው ባልደረቦቻችን ጋር መሀሌት ከበደና ሀሰን አብራር አብረናችኋለን። ተመልካቾቻችን ፋና ቀለማት እንዲህ ያለ እዚህ ጋር ደግሞ ማጠቃለያውን ሊያደርግ ነው። እንግዲህ ከ57 ዓመት በፊት ተሰርቶ ከ57 ዓመታት በኋላ ደግሞ እንዲህ በሚያምር መልኩ ታድሶ አገልግሎት መስጠት የጀመረውን የአዲስ አበባ ከተማ ማዘጋጃ ቤት ውስጥ ተገኝተን ደስ የሚል ድባብ እናጋራናችሁ ተስፋ እናደርጋለን። አዎ፣ የዚህ ህንፃ እድሳት እንደዚህ ማማር ከመስቀል አደባባይ ማዘጋጃ ቤት ድረስ ያለው የፕሮጀክት አካል ሆኖ እንዲሰራና እንዲዋብ መደረጉ በጣም ሌላው ቀለሙ ነው ማለት ይቻላል። ደግሞ አሁን አዲስ አበባችን 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ታስተናግዳለች። ከዚህ ቀደም በነበረው የአፍሪካ አንድነት ድርጅት ምስረታ ታሪኳ ማግስት ነው ይህ ህንፃ ለከተማችን በስጦታ በቀዳማዊ ኃይለ ሥላሴ የተበረከተው። ስለዚህ ከአፍሪካ ሀገራት ከተሞች ጋር እንደዋል አይደለም በጊዜ በስልጣኔና በአንዳንድ ነገሮች ለመተያየት እና ደግሞ እኩል ደረጃ ላይም ለመድረስ የሚያስችለን ነው ማለት ይቻላል። ልክ ነው። በርከት ያሉትም ጉዳዮች እንደዚህ ዞር ዞር እያለን ለመቃኘት ሞከርን። ስለዚህ አሁን ከጀርባችን በምንመለከት ደግሞ ድባብ ስንብታችን እናደርጋለን። እንደምትመለከቱት እንኳን ወደ አዲስ አበባ በደህና መጣችሁ ይላል። ይሄ እንግዲህ ለአዲስ አበባ ነዋሪዎች ብቻ የሚሆን አይደለም፣ ለመላው ኢትዮጵያ ሕዝብ በሙሉ የሚያገለግል ነው። ከዛ ባሻገር ደግሞ እንዳልሽው ለመላው አፍሪካውያን በሙሉ አዲስ አበባ መዲና ነች። ስለዚህ ለአፍሪካውያንም ጭምር እንዲህ ውብ ሆና ታገለግላለች፣ ስለሚገባትም ይሄ ቦታ ይመጥናታል እንላለን። አዎ፣ ከዚህ ቀደም በነበረ ታሪካችን በዲፕሎማሲ በፖለቲካ በጣም ስኬታማ የሚባሉ ታሪኮች አሉ ነበሩንም ጭምር። ይሄ እንግዲህ ሰላም ይስጠን ጤና ይስጠን የሚቀጥል ነው ብለን እናስባለን። ለነበረን ጊዜ በጣም ከልብ እናመሰግናለን። እንግዲህ ያልተመለከታችሁት ነገር ካለ እድል አለ፣ በአካል መጥቶ ይህን ቦታ መመልከት ይቻላል። ደግሞም ለመደበኛው ህዝብ የሚሆኑ ብዙ አገልግሎቶች እዚህ ይሰጣሉ። ስለዚህ መታችሁ ብትደሙት መልካም ነው የሚለውን ሀሳብ ማንሳት እንፈልጋለን። ምክንያቱም እኛ ከብዙ በጥቂቱ ስለሆነ እዚህ ያሉትን ጉዳዮች ለማንሳት ጥረት አድርገን የነበረው ማለት ነው። አዎ፣ እድሜ ይስጠን ጤና ይስጠን። ሳምንት ደግሞ በዚሁ ሰዓት በሌሎች ጉዳዮች መልሰን እናገኛችኋለን። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ማህሌት ከበደና ሀሰን አብራር ከሌሎች ባልደረቦቻችን ጋር በመተጋገዝ የዛሬ ቆይታችንን እንደዚህ መልካስ ይዘነዋል። አዎ፣ ፋና ቀለማት በዚህ መልኩ የተከታተላችሁትን ይመስል ነበረ። መሰናበቻችን ሙዚቃ ነው። ስለዚህ ሙዚቃ ጋብዘናችሁ ደግሞ ከመዲናችን አዲስ አበባ ማዘጋጃ ቤት በክብርኛ እንደዚህ ወክ እያደረግን እንሰናበታለን። መልካም ሳምንት ይሁንላችሁ። ጨርሰናል። እናመሰግናለን።